በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 22 በዚች ቀን ታላቅ ነቢይ የሞራት ልጅ ሚኪያስ አረፈ። ይህም ነቢይ በይሁዳ ነገሥታት በኢዮአታም በአካዝና በሕዝቅያስ ዘመነ መንግሥት ትንቢት በመናገርም አስተማረ። ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መውረድም እንዲህ አለ። እነሆ እግዚአብሔር ከልዑል መንበሩ ወደዚህ ዓለም ይወርዳል። ሁለተኛም ስለ ልደቱ እንዲህ ብሎ ትንቢት ተናገረ። የኤፍራታ ዕጣ የምትሆኚ አንቺም ቤተልሔም የእስራኤል ነገሥታት ከነገሱባቸው አገሮች አታንሽም። ወገኖቼ እስራኤልን የሚጠብቃቸው ንጉሥም ከአንቺ ይወጣልና። ስለ መኩራብ መቅረትም ስለ ቤተ ክርስቲያን በዓለም ሁሉ መታነጽ ትንቢት ተናግሯል። ዳግመኛም ስለ ሕገ ወንጌል መሰራት ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል አለ። የትንቢቱም ወራት ሲፈጸም ወደ በጎ ሽምግልና ደርሶ ወደ ወደደው እግዚአብሔርም ሄደ። የትንቢቱም ዘመን የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መምጣት በፊት በ800 ዓመት ነው። ማርታ በምትባልም ቦታ ተቀበረ። ለእግዚአብሔርም ምስጋና ይሁን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ሰላም ለሚኪያስ ነባቢተ ትንቢት ልሳኑ ዘይከውን በበ ዘመኑ እንዘ ይብል ከመዝ ሂሩተ አምላክ ይዜኑ መኑ ከማከ እግዚኦ አምሳለ ማማለክ ዘኮኑ አበሳርስቱ ዘይትናይ መኑ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 23 በዚች ቀን በእስክንድርያ አገር ከክርስቲያን ወንድሞቻችን 30,000 ሰዎች በሰማዕትነት አረፉ። በዚችም ቀን ቅዱስ ድሚያኖስ በሰማዕትነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጻፈ እንደረሰይ ከእግዚኦ ጸሪቀ መለት ኩበ መላቦ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማያት፣ ወጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስካረጋይ ልይ ቅኑስ ሕፃን ለዘጻፎ በክርታስ ለዛ ጻፎን ዘይደርስ ለዛ ንበቦ ለዘተርጎሞ በልሳን አዴት ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።